እንትና ቢጸልይልኝ ኃይለኛ ነው እንትና ኖ ፐርሰናል ነው ክራይስት የሰማችሁ የግላችን ነው ኢየሱስ ያገልጋዮች አይደለም የተቀቡ ሰዎች አይደለም የህይወትሽ ዘላለማዊ ወዳጅ በፍቅር ራሱን የሰጠሽ ከመስተንፋስልሽ ሁሉቅ ምን ያረ ቅርብ የሆነ ኢየሱስ አለ እሱን መስማት ያንዳንድ ሰው ልብ የሆነ ቦታ ነው ያለው አንዳለ እዚሁስ መገጠም ያለበት በነነስትልም ክራይስት ስትሮንም ክራይስት ስትወጣም ክራይስት ስትገባ ሌላ ነገርስ ከመይታያጭ እሱ በእናንተ ይሻል ዛሬ ማካፍላችሁ ርዕስ እግዚአብሔር እንዲያገለግላችሁ ልባችሁን ስጡት የሚል ርዕሱ እግዚአብሔር እንዲያገለግላችሁ ልባችሁን መንበሉት ስጡት በሚል ነው አጭር ግን ደግሞ በህይወታችን ላይ በጣም ወሳኝ ነገር እናያለን ለመነሻ እንዲሆነኝ የምሳሌ መጽሐፍ ምዕራፍ 23 ላይ ምሳሌ መጽሐፍ ምዕራፍ 23 ላይ ቁጥር 26 ምዕራፍ 23 ቁጥር 26 ልጄ ሆይ ልብህን ስጠኝ እሺ አይኖችህንም መንገዴን ምን በሉ ይውደዱ ዛሬ ሳነሳ ማነሳላችሁ ስለ ጌታችን ስለ ኢየሱስ ክርስቶስ ነው ግን ኢየሱስ እግዚአብሔር ለኛ ስጦታ አድርጎ በሰጠን መጠልክ በትክክል እንድንጠቀምበትና ህይወታችንን እንዲቀይረው ልባችን ለሱ የሚገዛ መሆን መቻል ያስፈልጋል። መጽሐፍ ቅዱሳችንን ስናጠና ከእግዚአብሔር እንዲያው የተሰጠን አንድያ ልጅ ኢየሱስ ክርስቶስ እንደሚባል መጽሐፋችን ይነግረናል። ኢየሱስ ሽልማት ሳይሆን ጥረትና በጥረትና በግረት ያመጣ ነው ሳይሆን ኢየሱስ ከእግዚአብሔር ዘንድ የተሰጠን የህይወት ስጦታችን ይሄ ስጦታ ደግሞ ሁሉም ሰው ሊኖረው ይችላል ግን ደግሞ በኢየሱስ መጠቀምና ስጦታውን በአግባብ ህይወት ላይ ፕራክቲስ ማድረግ ሁለቱ ይለያያል ስጦታውን እንደ ስጦታ መቀበል አንዱ ነው በስጦታው መኖር ደግሞ ስጦታው በእናንተ ህይወት ላይ ማምጣት ያለበትን ውጤት እንዲያመጣ ማድረግ ደግሞ ሁለተኛው ጉዳይ ነው መጽሐፍ ቅዱሳችን አሁን ምሳሌ ላይ ምን ይላል ልጄ ሆይ ምንህን ስጠኝ ልብህን ስጠኝ መንገድህንም ደግሞ አይኖችህም ደግሞ መንገዴን ምን ይበሉ ይውደዱ ይላል ልብህን ምን በለኝ ስጠኝ ይሄ ልብህን ስጠኝ የሚለው ይሄኛው ድው የሚለው የልብ ምታችንን ሳይሆን ልብ ከአምሮ ጋራ የተሳሰረ ከነፍስ ክፍል ጋራ የተዋሃደ ነው ነፍስህን ወይም ደግሞ አስተሳሰብህን ወይም ደግሞ በቀንም በሌሊትም ትኩረት የምታደርግበት ዋነኛ ጉዳይህ እኔ ልሁን ማለት ነው እኔን አስቀድመኝ መንገዶችህ በሙሉ አይኖችህ በሙሉ መንገዶችህን ምን ይበሉ ይከተሉ ቅድሚያ ይስጡ ማለት ነው ኢየሱስ ከእግዚአብሔር ዘንድ የህይወት ስጦታችን ብቻ ሳይሆን በእያንዳንዷ ቀን 24 ሰዓት ሊያገለግለን የተሰጠን የእግዚአብሔር አገልጋይ ኢየሱስ ይባላል ኢየሱስ የእግዚአብሔር ምንድነው አገልጋይ ነው አራት አይነት የክርስቶስ መልክ በማቴዎስ በማርቆስ በሉቃስና በዮሐንስ ላይ እናገኛለን ማቴዎስ ወንጌል ኢየሱስን የአይሁድ ምንድነው ንጉስ ነው ብሎ ነው ያቀረበልን ደግሞ ሉቃስ ወንጌል ደግሞ ኢየሱስን የሰው ልጅ ነው ብሎ ለሰዎች ሁሉ ሰው የሆነ እንደሆነ ነው ያቀረበልን ዮሐንስ ደግሞ ኢየሱስ የእግዚአብሔር ልጅ መሲሁ ነው ብሎ ከፍ ያለው በንስር መልክ አስመስሎ ነው ያቀረበልን ማርቆስ ግን ከሁሉም በተለየ የበሬውን ገጽታ ቀንበሩን የሚሸከም እዳችንን የሚያስወግድ አገልጋይ አድርጎ ነው ያቀረበልን የማርቆስን ወንጌል ከሌሎች ወንጌሎች የሚለየው ምንድነው ኢየሱስ ብዙ ስለ ባሪያ ስለ ጌታ ስለ ተከታይ ስለ ደቀ መዝሙርነት ያስተማረበት ክፍል የማርቆስ ወንጌል ላይ ታገኛላችሁ ማርቆስ ኢየሱስን ሲጀምር የማርቆስ ወንጌል ከተአምራት ነው የሚጀምረው ከትምህርት አይጀምርም ኢየሱስ እንዴት አድርጎ እንዳገለገለ ይያወራ ነው ምንም ይለው የሚመጣው የማርቆስ ወንጌል በታምራት ነው የሚጀምረው ብዙ ትምህርት የለውም ግን ታምራቶች አሉት ትምርቱ ደግሞ ከሌሎቹ ትምርቶች ይለያል ውስጥ ያለው በዋነኝነት ኢየሱስ ምን ያክል እግዚአብሔርን ደስ የሚያሰኝ አገልጋይ እንደሆነ የሚገልጥ መጽሐፍ
ለምሳሌ ዮሐንስ ኢየሱስን የእግዚአብሔር ልጅ መሲህ አድርጎን ያቀረበው ኢየሱስ ምን ያክል መሲህነቱን የሚገልጡ ድንቆች ታምራቶችና ትምርቶች ዮሐንስ ከሌሎቹ ይልቅ ጽፎልናል። ሉቃስ ለአህዛብ ኢየሱስ እንዴት አድርጎ የሰው ልጅን ወክሎ ለአህዛብም ሰው ሆኖ የመጣ እንደሆነ በጠፋው ልጅ ምሳሌ አድርጎ ሲነግረን እናየዋለን። ማቴዎስ ደግሞ አስቀድሞ በመጽሐፍ ጥቅልል ስለ እርሱ የተነገረው ይመጣል የተባለው ኢየሱስ መሲሁ ነው ብሎ ኢየሱስን የአይሁድ መሲህ የተስፋ ቃል ፍጻሜ አድርጎ ያቀርብልናል። ኢየሱስን በአገልጋይነቱ ማወቅ በኢየሱስ ክርስቶስ ጉዳይ ላይ ልብን በሱ ላይ ማሳረፍ አማራጭ የሌለው የከበረ ጉዳይ ነው። አማኝ በክርስቶስ ካመነ በኋላ ልቡን ለእግዚአብሔር ማስገዛት የመጀመሪያ ተቀዳሚ ስራው ነው። እስኪ ሉቃስ ወንጌል ምዕራፍ 10 ላይ ቁጥር 38 ጀምሮ ሲሄዱም እርሱ ወደ አንዲት መንደር ገባ። ኢየሱስ ወደ አንዲት መንደር ገባ። እሺ ማርታ የተባለችንም አንዲትን ሴት በቤቷ ተቀበለችው። ለእርሷም ማርያም የምትባል እህት ነበረቻት። ስሙት። ማርታ የምትባል አንዲት ሴት ኢየሱስን ምን አረገችው? ተቀበለችው። እሷ ደግሞ ምን ነበራት? ማርያም የምትባል እህት ነበረቻት። እሺ እርሷም ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረች። ኦኬ። ማርያም በኢየሱስ እግር አጠገብ ምኑን ልትሰማ? ቃሉን ለመስማት ተቀምጣ ነበረ። እሺ። ማርታ ግን አገልግሎት ስለበዛባት ምን ስለበዛባት? አገልግሎት አልሰማው። ምንድን ነው የበዛባት? ኦኬ። አገልግሎት ስለበዛባት እሺ ባከነች። ቀርባም ጌታ ሆይ እኔ እንድሰራ እህቴ ብቻዋን ስትተወኝ አይገድህምን? ኦኬ። ጥያቄዋን ይውት። ማርታ በእንግድነት የተቀበለችው ኢየሱስን ማርታ ናት፣ ማርያም አይደለችም። ወታ የተቀበለችው ዌልካም ያለችው ማርታ ናት። ከገባ በኋላ ግን ትኩረት አልሰጠችው። እሷ የት ነች ያለችው? አገልግሎት ስለበዛባት ይላል። ኪችን ገብታ ለኢየሱስ ተፍተፍ ትላለች። እየሰራች ነው፣ እየደከመች ነው፣ የሆነ ነገር ለማዘጋጀት እየሞከረች ነው። ማርያም ግን አልተቀበለችውም ኢየሱስን። ከገባ በኋላ ግን አልተለየችውም። በጥንቃቄ እንድሰሙኝ ይፈልጋል። ማርያም ለኢየሱስ የሰጠችው ልቧን ነው። ማርታ ለኢየሱስ የሰጠችው ኪችኗን ነው። ኢየሱስ ከምታበስሉለት ይልቅ ብትበስሉለት ይወዳል። አዲጋማስ ዛሬ አሜን ያስብለም፣ ግን ቀለል አርጌ ምክራስ ዘል ነው ማውራውና በጥንቃቄ ስም የሚያበስልለት የኪችን ሼፍ ኢየሱስ ምን አይለም አይፈልግም። ማርታ በኢየሱስ እግር ስር ቁጭ ብላ ምን ትነበራለ? ቃሎን ታደምጥ ነበር። ልቧን ሰጥተዋለች። የምትፈልገው ከሱ የሚወጣውን ነው እንጂ ከሷ የሚወጣውን ለሱ አትፈልግም። ማርታ ደግሞ ናግባ ብለዋለች፣ ቁጭ በል ብለዋለች። ዞራ ቼክ አላረገችውም። ምን አርጋ እንደምታመጣ ለሱ ኪችን ገብታ ምን እያረገች ነው? እየሰራች ነው። ኢየሱስ በቤታችን ሆኖ ከኛ ጋር ሆኖ ለኢየሱስ መድከም ያለ ኢየሱስ ከባድ ነው። ልድገመው። ከኛ ጋር ሆኖ በቤታችን ሆኖ በውስጣችን ሆኖ ለኢየሱስ ያለ ኢየሱስ መድከም ከባድ ነው። ኢየሱስ የምንደክምለትንና የምንሰራለትን ሳይሆን ኢየሱስ የሚፈልገው እንዲያገለግለን ነው። ሄሎ። በኢየሱስ ልቡ የሚገለገል፣ በኢየሱስ ህይወቱ የሚገለገል፣ ኑሮ የሚገለገል ሰው በሰው ሁሉ ፊት የህያው የእግዚአብሔር ክብር ምስጋና ሆኖ የሚታይ ምስክር ይሆናል። ኢየሱስን ለማገልገል ያለ ኢየሱስ የሚደክሙ ሰዎች ደግሞ አብሯቸው ነው፣ ግን ህይወታቸው ኑሯቸው አይመሰክርም። ማርያምን ስታዩት ኢየሱስን የመሰከረላት ለማርያም ማርታ አይደለችም። ማርታ ለኢየሱስ እየሰራች ነው። ኢየሱስ ግን ለማርያም ለምንድን ነው ላንተ ስደክም ብቻዬን እንድሰራ ስትተወኝ አየሃት? አንተንም ያክል እንግዳ ቤታችን ቁጭ ብለህ ብቻዬን ጉት ጉት ስል ዝም ስትል አየሃት? እንዴት ዝም ትላለህ? አይገድህም ወይ ነው ያለችው።
يسوس من الدنيا ملصوصكي. إنكياس. أنت تعزي نجارات على شو؟ إيشي؟ يسوس ملصو. يسوس ملصو. مارتا. سموت. أون بيتوس تلاتوم مهتنا ما تشوشناش. يجب بونجدا عندنو. يجب بونجدا عن بكل بالفك بلوتهم. وهم أبراتشوا يالله يسوس بتكل كلمة على رجوتهم على سنة جدوتهم. عندنا وا لسوم سرات ثمن ليش؟ ليلان يوا دعمو بسوم سرات ثمن ليش؟ عندنا وا ليسوس مبسل ثمن ليش؟ ليلان يوا بيسوس مبسل ثمن ليش؟ كريستنا ليسوس مبسل سايحون بيسوس مبسلنو. لمن؟ لليلاو يمي بلال يهيو تنجرا كنيا يمي فلكا. إن يا بتككل كتسرّر كتجلّ جلّن بيسوس من كارجنّا كتلوّه تنو. أون لمن عند تجزّن أتزاتم بتشين سدكم أيقدهم وين برمسوا؟ أوكي. مارتا مارتا. مارتا مارتا. ببزو نجر تجنّك علش. ببزو نجر تجنّك علش. تتوّك مالش. من تعلش تتو. عجل جلوت بس تو باتنو مال من مالنو. ببزو تجنك علش ببزو دق مومنت يالش تتاوك يالش جن بيتاچو ما ناله አልሰማو يسوس يمياوكه كو አይደለም يسلام عليك انا بيتو يالو يسلام نغوس بيتو اقوچ بلو ببزو تجنك علش ببزو من تلالش تتاوك علش جن بيتاچو يالو يسلام نغوس نو يسلام النغوس إن ديأجل الجلاد سلام وان دي تبكر لا تعرف كذا شلتهم أنت زوج جبل إني لانت من هوار قلبي مسرات قلبيني عليكوا ليسوسي مسلال جنية توه كشنو مارتا مارتا ببزوم أنت علش تجأنك علش دعمو تتوه علش إيشي يمياسفل لجوجين تكيد وهم عند نجارنو يمياسفل لجو تكيد وهم عند نجارنو مياسفل لجو عند نجارنو أرسمه سنتنا مياسفل لجو نجارو ثا تجوا مياسفل لجو عند نوبل ما أتليوني شيل أرتشجره مياسفل لجوجين عندنا. هلاو؟ لما سارة بريكيدار سدسماتو أسراسوس تقال. يوم مياسفل لجوج سدسماتو أسراسوس تون مفلت سامنو. أديش كيدار لايجن ألف تشجربين أور بهم يوم مياسفل لجوج عندنا. عندو يسوس كالة يشجروا لوم دهانيت. أرا آمين. إسكي عندو بالي. بكينو بالي. لمن ببريكيدان يتنياو ماجلجا يالشالو. هلاو؟ أهونم بدم بتنك كأجند سامي فلك بزوج تشاتين بيسوس مجلجل النامنم بميجر وان مجلجرجن النامن علن نكون يسمعنا ويبلوت جرو يالله يسمع بلو مكنا أهونم ياورلاو مارثالي نوريش لازيبيتوستنا إيه زاري دمو يعندنو ما كون تاريخنو يسبك يالله يتيجي لاجل انت اللي بلي ياله አንዳለ ኢየሱስ መሰከረላት የሚያስፈልገው እንዳንቺ መንከውከው አይደለም መጨነቅ አይደለም ግራ መጋባት አይደለም የሚያስፈልገው አንድ ነው አረ አሜን አንድ ታስተነሳ የሚያስፈልገው ስንት ነው አንድ ማታስ አንድ ወደ መስራ ቤት ስትሄድ ኦኬ ለህይወት ለውጥ ስትገባ የሚያስፈልገው አንድ ነው ያ አንዱ ኢየሱስ ይባላል اوكي اون سنافونو يالكو ناو ايدلم سرا يالي يسوس مسرات كبار يسوس بيتاچو አለ كنسو ጋር እንግድነ ገብቷል የሚበልጠው ሳቤት ውስጥ የሚበልጠው ውዱ አካል ቤቷ ነው በደም ሲሆን ለኢየሱስ ከመትሰራው ይልቅ ለእግዚአብሔር ከበረው ከኢየሱስ ጋር የምታሳልፈው ጊዜ ነበር ግን ብዙ ሰው ከኢየሱስ ጋር ጊዜ ማሳለፍ ሳይሆን የሚያምነው ለኢየሱስ መድከም ነው የሚያምነው ቆይ መጣው የሆነ ነገር አርገ ለምጣልህ ነው ምንለው ኖ ከምንሰራለት ይልቅ የምንሰማው ነገር ይግባርከዋል ኢየሱስ ምን አለ ልብህን ልጄ ሆይ ምን በለኝ ስጠኝ አልሰማው ምንን ስጠኝ ልብህን የሚፈልገው እግዚአብሔር የምናደርገውን ሳይሆን አንዳንዱ ልቡ ሌላ ጋ ነው ግን ደግሞ ይሰራል ኢየሱስ ደግሞ ከመትሰሩት በላይ የምትሰሩበት ልብ ይማርከዋል ማርያም ስታዩዋ ሰነፍት መስላለች ስታዩዋ ተቀበይነት የሌላት መስላለች በሚለፉ ሰዎች አንጻር ስትታይ እጭ እጭ ምን አባቷ ሰነፍት ብላ ተወክሳለች ማርታ ምን አርጋታለች ኮምፕሌን አርጋለች ግን ደግሞ ማርያም የሚሻለው መርጣ ነበር ምንድነው የመረጠችው መስማት
እስኪ ድገመው ቀጥልልኝ የሚያስፈልገው ግን ጥቂት ወይም አንድ ነገር የሚያስፈልገው ግን ጥቂት ወይም አንድ ነገር ነው እሺ ማርያምም ማርያምም መልካም እድልን መርጣለች ሃሌሉያ ምን መርጣለች መልካም መልካም የሆነውን የተሻለውን አንቺ ከመታስቢው ምርጡን ምን ብላለች መርጣለች እሺ ከርሷም አይወሰድባትም ማለት ኦኬ እቺ በጣም ቁልፍናት ኢየሱስን የመረጠ ሰውና ለኢየሱስ ቅድሜ የሰጠ ሰው በህይወቱ ዘመን ኢየሱስ አይወሰድበት ደግመዋል ነው ኢየሱስን የመረጠ ኢየሱስን ያስቀደመ ለኢየሱስ ልቡን ያስገዛ ማንኛውም ሰው በህይወት ዘመኑ ከሱ አይወሰድበትም ለምን የሚሻለውን መርጧልና ማርያምም ምን መርጣለች የሚሻለውን መልካሙን መርጣለች አለ በዚህ ክፍል ውስጥ ምን እናያለን ማርያም እና ማርታ ያንድ ቤተሰብ አባል ያንድ እናት ያንድ አባት በቤታቸው ውስጥም እንግዳ ይተቀበሉ ይሁን እንጂ ባንድ ቤት ውስጥ የገባውን እንግዳቸውን እኩል ግን ምን ያረጉትም አያስተናግዱት ማርታ ኢየሱስን ማገልገል ትወዳለች ማርያም ደግሞ በኢየሱስ መገልገል ትወዳለች እደግመዋለሁ ማርታ የምትወደው ኢየሱስን ምን ማድረግ ነው ማገልገል ነው ማርያም ግን የምትወደው በኢየሱስ ምን ማድረግ ነው መገልገል ነው እግዚአብሔር በህይወታችን ከምንሮጠው ሩጫ በላይ ከምንደክምለት ድካም በላይ የምንሰጠው ልባችን ይማርከዋል የምናገለግልበት ልባችን እግዚአብሔርን ምን ያደርገዋል ይማርከዋል ለምን በአዲስ ኪዳን የእግዚአብሔር ፍጹም አገልጋይ ፍጹም ባራኪ ፍጹም እግዚአብሔርን በአገልግሎቱ ያስደሰተው ኢየሱስ ለሆነ እደግመዋለሁ በአንድ አገልጋይ ውስጥ ለምሳሌ አሁን ቆሜ ነኝ ያገለግልኳችሁ ነው እኔ ሳገለግል ቆሜ ሲጋራ እግዚአብሔርን ያገለግልኩኝ አይደለም ምክንያቱም እግዚአብሔር እኔን ባገለገለበት ማገልገል በጥንቃቄ ስሙኝ እኔን በባረከበት በረከት እኔን በፈወሰበት ፈውስ እኔን ባጽናናበት መጽናናት እምቆም ከሆነ እናንተን ምን ያረኩኝ ነው እየባረኳችሁ ያገለግልኳችሁ ነው ኢየሱስ አልፎ ደግሞ እናንተን ያገለግላል በእኔ ውስጥ ቆሞ የሚያገለግል የሚናገር ራሱ ስለሚሆን ነገር ግን ቆይ ጌታዊ እዛ ጋር ቁጭ በል መጣው አንዴ ዛሬ እሁድ አምልኮ ጉባኤ ያለን አገልግዬ ልምጣ ካልኩኝ ኢየሱስ አለ ግን ያለ ኢየሱስ ማገልገል ይመጣል ልድገመው ቤታችን ህይወታችን ውስጥ ኢየሱስ ገብቷል ከኛ ጋር ነው ያለው ኢየሱስን አለመጠቀም በኢየሱስ አለመገልገል ግን ሌላ ነው ምን ማለት ነው በኢየሱስ አለመገልገል ወደ እናንተ ስመጣ እኔን በቃሉ በህይወቱ በመንፈሱ አጽናንቶ ባርኮ እኔን ያልሰራኝን ቃል ካመጣው ማርታ ነኝ እኔ ግን እንደ ማርያም ቁጭ ብዬ መጥምጬ በልቼ ተገልግየበት ከሆነ ግን ወደ እናንተ ስመጣ ማርያም ነኝ የተሰራውበትን የበሰልኩትን ነው ማደርሰው ሃሎ ያልተሰራ ቃል በደም ስሙኝ ወደኛ መጥቶ እኛን ያልሰራና ያላገለገለን ቃል ከኛም አልፎ ሌሎችን ምን ያረግም አያገለግልም አይባርክም የሰዎችን ህይወት ምን ያረግም አይቀይርም እኔና እናንተ በእግዚአብሔር ፊት መብሰል ነው ያለብን ስትበስሉ ሃሌሉያ ሳትናገሩ ህይወታችሁ ላይ የሚወለድ ነገር አለ አንድ ገና በ15 ቀን ውስጥ ወይ ባንዶር ውስጥ እርጉስ መሆኗን ነፍሰ ጥር መሆኗን ያወቀች ሴት ሃሌሉያ አርግሻለሁ ያለች ብትጮህ ማንንም ትኩረት አይሰጣትም ምክንያቱም በሂደት የሚታይ ነገር ስለሆነ ሃሎ ነገር ግን ሳትናገር ቁጭ ብላ በጥንቃቄ ጽንሱን ብትንከባከበው ቀኑን ጠብቆ እድሜውን ጠብቆ ሰዓቱን ጠብቆ እየገፋ ይመጣል እየገፋ ሲመጣ መናገር አያስፈልግባችሁም የሚገፋው ነገር ከውስጥ ያለው ራሱ ይናገራል አሁን በኢየሱስ እግር ስር ቁጭ ብለ ስትበላ አንድ አለ ውስጥ የተወለደ የኢየሱስ ማንነት እየገፋ ሲመጣ አታወራም ግን ይናገራል አላታወጣም ግን ይታያል ዝም ብሎ ሰው ይሄ ነገር አለበት ማለት ይጀምራ እንጃ ይተሻታል ዝም ብለሽ እስያት የሆነ ቅመም አለበት ይላል ማርታ ተሆነ ማርያም ነው የምትሆነው ለምን እለት እለት እየተገለገልክ ነው አሜን ያ ጽንስ ከመቼ ከመቼ ተወለደ ብሎ ሰው ሁሉ በናፍቆት ነው የሚጠባበቀው ስንት ወር ሆነሽ ይላል ታክሲ ላይ ስትወጪ ቆይ ነዚህ ጋር ቁጭ በይ ንጉስ ሊሆን ይችላል የተሸከምሽው አው ኢየሱስን የተሸከምሽው
زمن بلاش عن تيك قالوني يبلش يسوع شاغل قليش بسوا يتبارك بسوا يتدسش زما جه تواجي بري الله مارتاو تشالو إنيانا لك إنيانا من لفاو إنيانا من سرو ميلالو بس الرالة تايدلهم بتجل قلناه هل سمع جابر يلب قدائي جي يقول بتقدائي هايدلهم كجابر يمي سما جابر نياغل قلو لبوني يمي ساد بجابر يمي بارك سو ليلاو زمبلو ايتو يدسط بدا ما دي اساكرا زمبلو ايتو انتن سو متلات هايشلم لمن يتشكم كو ترايد اللما بيسوس يمي قلقلو سووج بيسوس يمي باركو سووج كلي ون الف يلوج بك سراو يبلال يامسكوال فيال سراو يوغان يفيال وغانا يبغت ابكول ايدل لمسالي فيال بغ قطتا هيدو فلفيتنو ميلاتمه تركك نو ميلانات فيال غير سيواغا هندسو ارلم كف بلو دباق نمي متا الگباچو فيال اندزي اندبغ اندزي هيدو ارلم ميلاتمه فيل سيطال لاي تاچوال فيل اندزي نو كف يلا لغرون بدق يارغنا فلفيت ارلم يمتا ود تاش نمي قبر فيلوش قباريوش ناچو አልسمع فيلوش አሉ ተንቀሽቃሾች ከዛም ቀጠል ከዛም ቀጠል ከዛም ቀጠል ካራክተር ነው ያወራ ያለው ይበላሉ ከዛ በግስ ያገኙ ሹው ነው የሚሰጡት ወደ ታች እንዳትነሳ ቀና እንዳትል ያዞሩባን ታዲ አበክሽራው ምንድነው በግ ልዩ ባህሪው አንዴ ነው የሚበላው ግን ደግሞ ሁሌ ነው የሚበላው ምን ማለት ነው በግ ላጥ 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 ያረግና ከዛ በቀጠግብ ያለው ብሎ አይሄድም ቁጭ ብሎ ማታ የበላውን ቀን ምን ያረጋዋል ያወጣና እየፈጨ ያመሰኳ ያደቀቀ ወደ ህይወት ወደ ሰውነቱ ምን ያረጋዋል ኢንተርናላይዝ ያረጋዋል በኢየሱስ መገልገል ማለት እሱ ነው አሉ ሲነገር ላጥ ታረጋለ ማጨዱን ወስደ ሰብሰብ ሰብሰብ ታረጋለ ተኝተስ ቃሉን ታስባለ ተነስተስ ቃሉን ታስባለ እንደገና እየፈጨ ስታዋህደው አንተ የፍትፍት በግወነ ተወጣለ ሰው ሁሉ አይቶ ይሄማ በቃ ለእርድ ቀርቧል ብሎ የሚመኘው አይነት በግ እግዚአብሔር ክርስቶስን ባንተ ለመግለጥ የደረሰ በግ በእግዚአብሔር የተመገበ በግ ተሆናል እስኪ ልብህም በል ዛሬ እግዚአብሔር ያገለግለዋል ማን ያገለግለዋል እግዚአብሔር እንድናገለግለው ሳይሆን በእርሱ እንድንገለገል ይፈልጋል እንጂን በጥንቃቄ አስመሩባት እንድናገለግለው አይፈልግም ማለት ምን ማለት ነው አገልጋይ አትሆኑ ማለት ነው አይደለም አገልግሎት አስቀድሞ መገልገል ነው መገልገል ራሱ አገልግሎት ነው እደግመዋለሁ መገልገል ራሱ ምንድነው አገልግሎት ነው ለምሳሌ አንድ አንድ ሰው ጴንጤ ህፃን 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 ስትሆኑ ጴንጤ ሆናችሁ የምትወዱትን ሰባኪ ለመሆን ነው የምትሞክሩት ጭልጥ ያለ ስተት ሊሆን ይችላል ግን እንትኑ የመጽሐፍ ቅዱስን አያያዝ የልጅነት ባህሪ አንዱ እሱ ነው አያያዙን ተመስላለ አረማመዱን ወገኖቼ ሲል ራሱ በቃ እንደሱ ነው ምናምንና ቤትህ ውስጥ ካፌ ምናምን ወገኔ ማለት ይጀምራል እንትኑን ድሪም ነው የምታደርጉት ለክነ ኦኬ ችግር የለውም ራሳችሁን ሆናችሁ መውጣት ለመዱ የሚወሰደው ምንድነው መልእክቱን ነው ኢየሱስን እንጂ ምን መስለው የሆነን ሰባኪ መምሰል የለብንም አሁን ለምሳሌ አንዳንዶቻችሁ እኔን ትመኛላችሁ በህልማችሁ ሁሉ ታዩኛላችሁ ከሰበኩ አይቀርማ እንደሱ ቃሉን አይተው እንዴት እንደሚተፋ እንደዛ ነው መተርተር ምናምን ትላላችሁ ጌታ ይባርካችሁ ስለምትወዱኝ ስለሆነ ግን እኔ ያለውለት በቀዋለሁ ራሳችሁን ሆኑ ለድገማ ማነን ሆኖ ኦኬ መልእክት ነው እየነገርኳችሁ ያለሁት ራሳችሁ ምን በሉ ታኔ መውሰድ ያለበት ኢየሱስን ነው እንጂ እኔን አይደለም ምን አይነት ሰው ነው እኔ የኢየሱስ አይነት ነኝ ሁላችን እሱን የምንከተል ከሆነ ሳንጋጭ እንደርሳለን እኔን የምትከተሉስ ከሆነ እኔ የሳትኩበት ነገር ቢኖርስ አብረን ገደልን ገባ ነው ነገር ግን ኢየሱስን ከሆነ የምንከተለው ሃሌሉያ ሁላችን ወደ ፍጻሜው ምን እንላለን እንደርሳለን እውነት ኢየሱስ ወንጌል ዳዊት አይደለም
داويد بوانجيل سيتكام بوانجيل سيبارك بوانجيل سيغلغل وانجيل داويدن سيقيرو مياورا وانجيل يونال يا وانجيل نانتا غيدرسا بتمساساي انانتن وانجيل سياغلغلاچو يسوع سيابسلاچو انانتا يوت لا سيكبد وانجيلو يمتاوروت راسو وانجيل يونا يا وانجيل ساون يدو من يارغال يفوسال يباركال يقيرال ود ليلى مولات ياسغبال امين اسكي نيبلي عند مسلي تتراوت يسوسن نو اوكي لمدنا ينن يانسوت بايسوس مغلغل ما يودوالو دادي من بلوال اميلو ها بابا من بلوال دادي تاكوتالاچو دادي من بلوال ما اي دادي اتامب بلوال بقى لا نب ان اسكي اندال بري سمتاجي اندال اسكي يتاياچو كنانتا غار وايزو دادي من بلوال ستل من يالك مسله سويو قچ بلوال يسوس دادي من بلوال ستل قوي انت من ما تاكم ينيا دادي يتشاله نو مالتنو ኢየሱስን ስታስቀድመው ግን ልብን ለኢየሱስ ስትሰጠው ግን አይ በእኛ የሚገለጠው አንድ ይሆናል ሁላችን ከሱ ምን በላ ከሆነ መልካችን አንድ አይነት ይሆናል መገለጡ ተመሳሳይ ይሆናል በኢየሱስ መብሰል በኢየሱስ ልባችን ምን መደረገልበ መቀየር መስተካከል ኢየሱስን መምሰል ያለበት ልባችን የሚገባው አንድ ሰው ይያለ ስሙ ኢየሱስ ይባላል ካሎነስ እንደ ማርታን ሆናለ ኢየሱስ ሁላችንን ማገልገል ይወዳል በደንብ ስሙ ሁላችንን ምን ማድረግ ማገልገል ይወዳል ዛሬ ቸርች ስንመጣ እንድናመልከው ብቻ ሳይሆን እንዲያገለግለን ይወዳል መፍቀድ አለብን እንዲያገለግለን በቃሉ እንዲያገለግለን በመንፈሱ እንዲያገለግለን ልባችንን ምን እንዲያረጋው እንዲያቀናው ከሱ መገልገልን ማመን ያስፈልጋል ያስፈልጋል ለምንድነው እንደዚህ ምለው ኢየሱስ የእግዚአብሔር ፍጹም እንደነው አገልጋይ ነው አንደኛ በማርቆስ ወንጌል መሰረት ኢየሱስ ከመስቀል በፊት የእግዚአብሔር አገልጋይ እንደሆነ ራሱ ነግሮናል ሁለተኛ ከሙታን ተነስቶ በሰማያዊቱ ድንኳን ውስጥ ስለኛ ቀዳሚ ሆኖ የገባ ካህናችን ማን ነው ኢየሱስ ነው ዛሬም ምን ያረገ ነው ያገለገለ ነው ሶስተኛ እዛ ብቻ ሳይሆን በመንፈስ ቅዱስ እኔና እናንተ ውስጥ የልጁን መልክ እንድንመስል ዛሬም እየሰራ ያለ የልጁ መንፈስ አለ ስለዚህ መገልገል ካስፈለገ በማንም እንገለገለው በኢየሱስ ዘጻት ምዕራፍ 21 ዘጻት ምዕራፍ 21 ከቁጥር 1 ጀምሮ ምን ይላል እስኪ ስሙት በፊታቸው የምታደርገው ስርዓት ይሄ ነው እሺ ኢብራዊ ባሪያ የገዛህ እንደሆነ ስሙት ምን አይነት ባሪያ ኢብራዊ ባሪያ የገዛህ እንደሆነ 6 አመት ያገልግልህ ስንት አመት 6 አመት ያገልግልህ ኢብራዊ ባሪያ ገዝተህ ከሆነ 6 አመት ያገልግልህ እሺ በሰባተኛው አመት በከንቱ አርነት ይውጣ ኦኬ ምን ይመጣ አርነት ይውጣ ማለትም በገስተ ከሆነ ማለት ባለዳ ነው ባሪያው 6 አመት ያገለግላል በ7ኛው አመት ግን በነጻ ይውጣ ነው በከንቱ አርነት ይውጣ ማለት ሳይከፍል ነጻ ይውጣ ስንት አመት ያገለግላል 6 አመት ያገለግላል በ7ኛው አመት ግን አርነት ይወጣል ለምን ኢብራዊ ባሪያ ስለሆነ እሺ ብቻውን መጥቶ እንደሆነ ኦኬ ብቻውን ባሪያ ሆኖ እንደሆነ ብቻውን ይውጣ የሚወጣው 7ኛው አመት ላይ አርነት የሚወጣው እንዴት ነው ብቻውን ነው ብቻውን ምን ሆኖ መጥቶ ከሆነ ባሪያ ሆኖ መጥቶ ከሆነ ብቻውን ምን ይበል ይውጣ ብቻውን ነው የሚወጣው ብቻውን ምን ብሎ ከሆነ ባሪያ ሆኖ ከሆነ የሚወጣው አርነት ብቻውን ነው እሺ ከሚስቱ ጋር መጥቶ እንደሆነ ሚስቱ ይዞ መጥቶ ከሆነ ደግሞ ሚስቱ ከእርሱ ጋር ትውጣ ሚስቱ አብራም እንትላለች ምክንያቱም ባሪያ ሲሆን ከማን ጋር ነው አብሮ ባሪያ የሆነው ከሚስቱ ጋር ነው አብሮ ባሪያ ሆነ ስለዚህ ታይሙ ደርሶ ነጻ ሲወጣ አብሮ ከሚስቱ ጋር እንዲሆን አርነት ምን ይበል ይውጣ ምን አልባት ብቻውን ከሆነ የገባው ብቻውን ምን ይበል አርነት ይውጣ እሺ ጌታው ሚስት አጋብቶት እንደሆነ በመካከል ግን ባሪያ ከሆነ በኋላ በመካከል ጌታው ሃሌሉያ
ሚስት ድሮለት ከሆነ ወንዶች ወይም ሴቶች ልጆች ብትወልድለት ወንዶች ወይም ሴቶች ልጆች ብትወልድለት ሚስቱና ልጆቿ ለጌታው ይሁን ሊ ሚስቱና ልጆቿ ለማ ለጌታው በጠነቀቀ ሰሞይ በጠነቀቀ ሰሞይ ከባር ነው የመለክቱ ኦኬ ብቻውን ለምሳሌ ለአንድ ጌታ አንድ ብራዊ ብቻውን ባሪያ ከሆነ ሰባተኛ አመት ላይ ብቻውን ነው አርነት የሚወጣው ግን ባሪያ ሲሆን ሚስትና ልጆች ይዞ ከሆነ ሰዓቱ ሲደርስ ሰባተኛው አመት ላይ ማን ከሚስቱ ጋር አብሮ አርነት ይወጣል አሁን ግን ብቻውን ባሪያ ከሆነ በኋላ በመካከል ጌታው ሚስት ቢድርለት ማ ጌታው ነው የሚድርለት ሚስት ቢድርለት ሚስቴ ማናት የባሪያው የጌታው አይደለችም የባሪያው ናት ሚስቱ የማነች የባሪያው ነች ሚስቱ ደግሞ ወንዶችና ሴቶች ልጆች ብትወልድለት ሰባተኛው አመት ላይ አርነቱ ጣ ዲባል ሚስትና ልጆቹ ለማን ይሆናሉ ለምን ብቻውን ነው የመጣው መሃል ላይ ያፈራው ነገር የሷ አይሆንም የጌታው ነው ብቻውን ምን ያደርጋን ይወጣን እሺ ባሪያውም ጌታዬን ሚስቴ ልጆቼንም ወዳለው አይ እኔ ሚስቴን ወዳታለሁ ልጆቼንም ወዳቸዋለሁ አርነት አልወጣም ብሎ ቢናገር አልወጣም አርነት የሚባል ነገር ምን አለልም አልወጣም ብሎ ቢናገር ጌታው ወደ ፈራጆቹ ይሰደው ጌታው ወስዶ ወደ ፈራጆቹ ወደጁም ወደ መቃኑም አቅርቦ ጆሮውን በወስፌ ይብሰው ኦኬ ጆሮውን በወስፌ ይብሰው ዚጋ ጆሮ ምን ይደረጋል ይበሳል ማለት ነው እሺ ለዘላለም ባሪያ ይሁን ከዛ በኋላ መቼ ነው ባሪያ የሚሆነው ለዘላለም ምን ይሆናል ባሪያ ይሆናል ግን ምን አይነት ባሪያ ነው የሚሆነው ጌታ ያለው ባሪያ ነው የሚሆነው ግን ከማን ጋር ይኖራል ከሚስቱና ከልጆቹ ጋራ ለዘላለም ነፃ ማይወጣ ባሪያ ሆኖ ምን ይላል ይኖራል ባጭር ቃል ለጌታው ሲያገለግል ምን አይነት አገልጋይ ነው የሚሆነው ባሪያ ነው ጌታው ባሪያ ያረጋዋል ግን ነፃ ማይወጣ ባሪያ ነው የሚሆነው ምናልባት ሚስቴንና ልጄን ወዳለው ያለ እንደሆነ ነው የሚለው የማይወዳቸው ከሆነ ጥሎ ይሄዳል የሚወድ ከሆነ ግን ምን ያረጋል ሎቲ እዚህ ጋር ጆሮ ይበሳና ለዘላለም ነው የሚለው ላንዶር ሳይሆን ለዘላለም ምን ይሆናል ባሪያ ይሆናል ስለዚህ አማራጭ የለውም እድሜ ዘመኑን ሁሉ ባሪያ ነው ግን ሚስት ያለው ልጆች ያሉት ባሪያ ይሆናል ቤት ውስጥ ባጭር ቃል የባሪያ ነው ጌታ አለው ቤት ውስጥ ግን ምንድን ነው ልጆችና ሚስት አለው ልጆች ያሉት በሰላም ይኖራል መቼ ነው ነፃ የምትወጣው ብትለው አይወጣም ለምንድን ነው ባሪያ የሆነው ስትለው ግን አሁን ዳ ስላለበት ሳይሆን ሚስትና ልጆች ስላሉት ነው ስለዚህ አሁን ሚስትና ልጆቹን በሰላም ከነሱ ጋር በፍቅር ለመኖር ጌታውን ያገለግላል አይም ቢብሎ ቢወጣ ሚስትና ልጆቹ የማንም ይሆኑት የጌታው ነው የሚሆኑት የወለዳቸው እሱ ነው ግን ደግሞ የጌታው ነው የሚሆኑት የጌታው ስለሚሆኑ ልጄን ሚስቴን እወዳለሁ ካለ ጌታውን ወጥቶ በፍቅር ምን ያረጋል ያገለግላል ግን ለጌታው ባሪያ የሚሆነው ስለማን ነው ስለሚስትና ስለልጆቹ ይሄ ታሪክ የሰዎች የባርነት ታሪክ አይደለም የስላሴ ታሪክ ነው እግዚአብሔር አብ የሁሉ ምንጭና ባለቤት ነው በፍቅር ባሪያ ሆኖ የእግዚአብሔር አገልጋይ የሆነው ኢየሱስ ክርስቶስ ይባላል እዚህ ምድር ላይ ሲመጣ በስጋ ወራት እያንዳንዷን ፈቃድ ያደረገው እኔ በራሴ አንዳች ለማድረግ ምን አላልኩ አልመጣሁም ሁሉንም አድርገው የማን ነው የእግዚአብሔር ፈቃድ ነው የምትኖረው ለማን ነው ለእግዚአብሔር ፈቃድ የምታደርገው የማን ነው የእግዚአብሔር ፈቃድ አሁን ራሱ የምታወረው ከማን ነው አብ ሲያደርግ ያየሁትን አብ ሲሰራ ያየሁትን ያንኑ ምን እላለሁ አደርጋለሁ እያለ ምድር ላይ በስጋ ወራት ሲመላለስ ጌቴሰማኒ ላይ ሲጸልይ ታዩታላችሁ አባት ሆይ ብትወድ ይሄ ጽዋ ከእኔ ትለፍ ነገር ግን የኔ ፈቃድ ሳይሆን የማን ፈቃድ ይሁን ስለዚህ የእግዚአብሔር ምን ነበረ ኢየሱስ ባሪያ አገልጋይ እግዚአብሔርን በሚገባ አገለገለና መስቀል ላይ ተፈጸመ ሲል ኢዮቤል ይሆነለት አሁን ነፃ ነው ምንድነው
እስኪ ነፃ ነው በለኝ ነፃ ነው መሄድ ይችላል እንደፈለገ መሆን ይችላል ግን ደግሞ ባሪያ የሆኖ የተገዛለት አብ ሚስት ድሮለታል የዳረለት ሚስት እኔና አንቺ ነን ቤተ ክርስቲያን የክርስቶስ ምንድናት ሙሽራ ሚስት አልሰማው ኦኬ ባላለን ሁላችን ልጆች ወልዳለት ከሆነ ነው የሚለው ኦኬ አሁን ልጆች ወልዳለት ከሆነ ማለት ምን ማለት ነው ከትንሳኤ በኋላ ቤተ ክርስቲያን ስትወለድ ሚስቱ ኢየሱስ ስትሆን በአየር ላይ አይደለም ትቷት ሄደው መውለድ የምትችልበትን ነገር አስቀምጦባት ነው ሄደው ለቤተ ክርስቲያን በቃሉ አጥቦ አንጽቶ ያቆማት ዘንድ ራሱን ሰጥቷት ነው ሄደው አሁን ወዶ ሰማች ነው የፍቅር ባሪያ ነው እንዴ በምን እናቃለን ለሰላለም እንዴት ባሪያ ነው ሆነው ናና እጆችን በችንካሮችም እንበል ተመልከት ያኔ ባሪያ ጆሮን ነው የሚበሳው ኢየሱስ ግን የተንጠለጠለበትን ያንንም የመስዋዕቱን ቀዳዳ ይሶ ዛሬም የፍቅር ባሪያ ነው ጮና እስኪ ወደኛል በሬ አየ የሚያገለግለው አሁን እዳ ስላለበት አይደለም ቀድሞ የፍቅር እዳ ነበረበት ለእግዚአብሔር እዳ ነበረበት የአብን ፈቃድ የመፈጸም እዳ ነበረበት አሁንስ ምንም እዳ የለበትም ግን ሚስቱን ይወዳታል ግን ልጆቹን ይወዳቸዋል ማናቸው ሲባል ቤተ ክርስቲያን ስለዚህ በአብ ቀኝ ቁጭ ብሎ በቃቸው አይደለም ያለው እኔ አለ ስለምወዳት ብቻዋን ትቼ ስለማይሆንልኝ ከእሷ ጋር ለዘላለም እንድኖር ሃሌሉያ ኢየሱስ ልክ ሲከብር ነው ከሚለው ነፃ ነው ግን የተሰጠውን የተስፋውን መንፈስ ከአብ ተቀብለው አለ በእኛ ላይ ምን አረገ ብቻችንን አልተወንም ለሰላለም ወዶ ባሪያ ያደረገ ወደኛ መንፈሱን የላከ በፍቅር አብሮን የሚኖር አገልጋያችን ኢየሱስ አለ ሃሌሉያ እስኪ የሚያገለግለኝ በሉኝ ከኔ ጋር አለ በሉኝ አሁን የሆነ ነገር ብታደርግ ጌታው አይደሰትም ጌታው በልጆቹ አይደለም የሚደሰተው ጌታው በሚስቱ አይደለም የሚደሰተው ጌታው በራሱ በባሪያው ነው የሚደሰተው ኦኬ ሚስትና ልጆቹ በማን ነው የሚደሰቱት በባላቸው በጌታቸው አይደለም በባላቸው ለምን ጌታቸው ባሪያ ሆኖ ለዘላለም እንዳያስቀራቸው ተመልሶ የመጣ ቻው ብሎ ያልሄደ በመንፈስ ቅዱስ ዛሬም እኛ ውስጥ የሚኖር አገልጋያችን ውዱ ኢየሱስ ሃሎ ኢየሱስ አንቺ ውስጥ አለ በመንፈስ ቅዱስ ተመልሶ መጥቷል ሄዶ አልቀረም ነፃነት ተብሎ ሲቀመጥ እንኳን አይ ሚስት አለኝ ምድር ላይ አይ ልጆች አለኝ ምድር ላይ ብሎ በመንፈስ ለሰላለም ከኛ ጋር ሊኖር መጥቷል እሱ አንቺ ውስጥ ያለው አገልጋይሽ ነው አረ አሜን እስኪ ያገለግለኛል በል አሁን እሱን ትተ መሄድ አይፈቀድም ሁሉን ትቶ ክብሩን ትቶ ነፃነቱን ትቶ በሰማይ ያለውን ወንበሩን ትቶ ለሰላለም ካንቺ ጋር ሊኖር የመጣ ውስጥሽ የሚኖር የእግዚአብሔር መንፈስ አለ እሱ ምናችን ነው አገልጋያችን አርሰማው ምናችን ነው እስኪ መንፈስ ቅዱስ በለ ከኢየሱስ ወስደ የምታገለግለኝ በፍቅር የተሰጠኸኝ ማንነቴ ነው ወሳካታ ካራባካሪ ማላዳጋ መንፈስ ቅዱስ የት ነው ያለው አሁን አንቺ ውስጥ አለ ማን ውስጥ አለ አንተ ውስጥ አለ ለምን እንደው አንተ ውስጥ ያለው ወዶ አልሰማም ተገዶ አይደለም ተነዛይ ነው ተብሎ አይደለም ወዶ የመንፈስን ተስፋ ካብ ተቀብሎ በእኛ ላይ ምን አደረገ አፈሰሰው አንቺ ውስጥ ያለው ምን ሊያደርግ ይመስል የእውነት መንፈስ በመጣ ጊዜ አለ ወላጅ እንደሌለው ልጅ አልተዋቸውም በመጣ ጊዜ ግን አለ ከኔ ወስዶ ያስተምራቸዋል ወደ እውነት ሁሉ ምን ይላቸዋል ይመራቸዋል አሁን መንፈስ ቅዱስ ከኛ ጋር ሆኖ እሱን አጥማት ኪሳራ ነው እደግመዋለሁ ከማንም በላይ ወዳጅሽ እሱ ነው የልብሽ ጌታ እሱ ነው ውስጥሽ ገብቶ እውነትን የሚገልጥ ማን ነው እሱ ነው እስኪ ወደኛል በል አገልጋዬ የእግዚአብሔር መንፈስ በእኔ ውስጥ ለዘላለም ተሰጥቶኛል ልክ ስትሳሳቱ የሁሉ ጌታ የሆነው እግዚአብሔር አብ ተሳሳቱ ና ተመለስ ከውስጣቸው ና ተመለስ አይልም አይለም ለምን መሰለ ወዶ ነው አይመጣው አስገድዶት አይደለም ወዶ ነው የመጣው መጥቶ ደሞ አንቺ ጋራ ያንዶር ኮንትራት አይደለም ያለው ያንድ አመት እስከ ዓለም ፍጻሜ ለሰለ ዓለም ከናንተ ጋር ነኝ
ይሄ ኢየሱስ ምን ሊያርግ ይመስላችኋል? ከኛ ጋር ያለው ከኛ ጋር ያለው የሰይጣን ደብተር መመዝገቢያ ደብተር ይዞ ዛሬ ጠዋት ስትጣል ጸለየችም። ኦኬ አልጸለየችም። ከሰዓት በኋላ ደሞ ተጠብቆ ኦ መሳስበላ ብዙ ሰው ይያማች ነው ምናም ብለው አቴንዳንስ ይዞ የሚከታተል። ኦኬ በመንገዷ ያለውን ገሰጻለች። ዛሬ ገሰጻለች። ጌታ ይባረክ። ገለል አርጉት እንግዳው ስለገሰጸች ገለል አርጉት። ሌላ አቴንዳንስ ይዞ አይ ዛሬ አልጸለየችም ዝጉት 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 ኮብልስቶን ይዛችሁ ዝጉት እሚል ደስሚኔ አንቺ ምን ተንደፋድ ብቻ አብለሻል ግዜ የለህማ ምናም ብለሽ ጨርስ ከኔ ወስዶ ይነግርሻል ነው ያለው። አቤ ያ ተሲበና ታታሳዝንም ተንከባለለች እኮ ይሄው ሲያጸላለያው ብሎ ካንቺ አይጀምር ሃሌሉያ አንቺ ስጨርሺ ስታጠናቀቂ እሱ ለዚህ መፍቴ ከእን ነው የሚመጣ ከኔ ወስዶ ምን ይላቸዋል። አሁን የኛን ችግር ላንሳ ዛሬ ዋና መልእክቴ ልባችንን ለዚህ ለሚያገለግለን ኢየሱስ መስጠት እንዲያገለግለን መፍቀድ እንዲሞርደን መፍቀድ ሐሳቡን መከተል ልብህን አይኖችን በመንገዴ ላይ መንበል አድርጋል ልጄው ልብህን መንበለይ ስጠኝ የሆነ ነገር በመንገዳችን ሲመጣ ጌታ ሆይ በዚህ ጉዳይ ላይ ምን ትላለህ ስትለው ምን ይያረክ ነው በእንጤየውን ካይደለም የሆነ ነገር አንድ ነገር ታምናለህ ማለት ነው። በህይወት ላይ የራስ ጌታ አይደለም ባንተ ላይ አንድ አለ የከበረ ራሱን ፈቃዱን የሰጠህ ማናለ አምላካል ጌታዊ ምን ላድርግ ምን ትላለህ በቀኝ ታጠፍ ሲል እጥፍትላን ከዛስ በግራ በኩል ያለው አውሬ በዛ ትቶውና በቀኝ ታልፋል። ባክቶ ምናም ብለብት ይደስ የሚለጠልጥ ታገኝ ይሆናል ያጫውታን ለጢባጢቤ ኦኬ ዌልካም ምናም ብሎ ከዛ ሲመታን ደሞኛ ምን ችግሩ ጴንጤ ምንድነው ገጭ ሲሰጥ ሄዶ ራሱ ቆን እየተላተመ ሲላተም ይዞርና አታይማ ነው ሚለው አንተ ራስ ስትሄድ አታይም የሚገጨን አታይም አሜን። እስኪ ልቤ በሉ ለኢየሱስ እሰጠዋለሁ ከሱ ሰማለሁ እሱን አደምጣለሁ እሱን ተታዘዛለሁ ለሱ ባሪያ ሆኜ ዘመኔን እጨርሳለሁ። ማርታ በብዙ ምን ታርግ ነበር ትጨነቃለች ብዙ ነገር ምን ትላለች ታስባለች። አንድ ሴት ግን ነበረች ኢየሱስ ምን አለ የሚያስፈልገው ጥቂትና አንድ ነገር ነው እሱንም ማርያም መልካሙን ምን ብላለች መርጣለች። ማርያም ምን ነበር የመረጠችው አብሯት ያለውን ጌታ ለሰከንድ መተው አልፈለገችም። ምክንያቱም ኪችን ስትገባ የሚያመልጣት አለ ኪችን ከገባች አንድ ነገር ታገኛለች ማርታለች። ማርታ ደግሞ ትውትው ስለምትል የምታወራው ማአት ነው አንድ ወሬ ጀምራ አጭርስም አጭርስም ማለትም አንዴ አንድ አስሩን አንዴ ርሱን ታቃላ አይደል እንትኑ ጨው የሚገርማችሁኮ የኑሮ ውድነት ምናም ብላ ማአት ነገር ነው የምትነካካው። ስለዚህ ማርያም አለች ኪችን አልገባችም ለምን መበረዝ አልፈለገች አንድ አለ የሚሰማ ሚሰማ ያለ በማይሰማ ጊዜ ምናትንም ሃሎ ሚሰማውን ስማ በሉት አልሰማችሁም እሱ ነገሩት የሚሰማውን ስማ ማለ ማርታና ተስማ በሉት አገልግሎት ምን ብሎባት ነበር በስተውባት ነበር ማርታ ምን በስተውባት ነበር አገልግሎት የሚበዛበት ሰው ነበረች። ለምን ስትሉኝ ኢየሱስን ቁጭ አርጋ በአገልግሎቷን የምትታመነው በኢየሱስ አትታመነም ማርታስ በምታገለግለው አትታመንም ከሱ በምትሰማው ትታመናለች። ከኢየሱስ መስማት ጧስትነሳ ጌታ ሆይ አመሰግናለሁ ሌላ አድል ሰጠኝ አንተን ልሰማ አድል ሰጠኝ ቀን ሰጠኝ አንተን ለማጣጣም እግዚአብሔር የበረከትን የምህረትን የፍቅርን ባለጠግነት ላጣጥም በድሜ ላይ ቀን ተጨመረልኝ አመሰግናለሁ። ምን ትላለ ዛሬ የወደድከውን አስተምረኝ የወደድከውን ህይወት ላይ ተናገር መካከለኛ ማርታዎች በፊቴ ዝር እንዳይሉ አየ ውሎህን እኛ እኮ ካጋንንት ነው ምን ጀምረው ስንነሳ መንገዴን የዘጋ ቀኔ ላይ የተሰማራ
ብለን ከቀኑ ላይ የተሰማሩትን ጠርተናቸው ነው የምንጀምረው። የሚጀምረው ቀን ከሚሰጥ ነው። አሜን። ከቀኑ ባለቤት ሃሌሉያ። አንተ ግሩም ነህ ስትል ራሱ የተሰማሩት በሙሉ ቦታ እየለቀቁ ነው። ከሱ ነው የሚጀምረው ህይወት። እሱን ከመስማት፣ እሱን ከመወደስ፣ እሱን ከመባረክ። አረ አሜን። እስቲ ጌታ ሆይ በሉኝ፣ አገልግለኝ በሉት። የራሴን ፈቃድ የራሴን ሐሳብ አልፈልገውም። አንተን መስማት፣ አንተን ማድመጥ፣ አንተን ማገልገል የምችለው ባንተ በመሰራት። ኢየሱስን ምን ማድረግ? መስማት። ከኢየሱስ ፍቅር ይዟችሁ ያቃል። ተባረክ። ፍቅር ይዟችሁ ያቃል ወይስ ምንድነው? አንዳንድ ጊዜ ይናፍቃችኋል ውስጣችሁ ያለው ኢየሱስ መንፈሱ። በፊቱ በእንባ መቅረብ ይቻላል? እንትን ጣፍቶብን አይደለም እኮ ፍቅሩ እንደማይሆን አርጎ ውስጣችንን አግለባብጦት በቃ አሳብዶን በፍቅር በደስታ በህልውናው ፊት እሱን በልባችን ማድመጥ ፈቃዱን መስማት ጆሮአችንን ወደ ልብ ትርታው ማስጠጋት እሱ እኮ ነው ክርስትና። የከበረው ውድ ነገር ልባችንን ለሱ ምን ትላለ ጌትዬ ማዳመጥ። ጌታዊ ምን ትላለ ተብሎ ወደ ማርታ ይከደም። ሰምታችሁኛል? ጌታ ምን እንደሚላችሁ ስትፈልጉ ወደ ጌታ እንጂ ወደ ማርታ አትሄዱ። ምን ማለት ነው ወደ ማርታ አትሄዱ ማለት? በአገልግሎት የባገ አንተና እንትና ቢጸልይልኝ ኃይለኛ ነው እንትና ኖ ፐርሰናል ነው ክራይስት። የሰማችሁ የግላችን ነው ኢየሱስ። ያገልጋዮች አይደለም የተቀበ ሰዎች አይደል። የህይወትሽ ዘላለማዊ ወዳጅ በፍቅር ራሱን ይሰጣሽ ከመስተንፋስልሽ ሁሉቅ ምን ያረ ቅርብ የሆነ ኢየሱስ አለ። እሱን መስማት ልብን ምን በለይ ስጠኝ። ያንዳንድ ሰው ልብ የሆነ ቦታ ነው ያለው። አንዳንዴ አገር ለቆ ይሄዳል። እዚህ እንኳን አሁን ቃል እየሰማ ልብን ስጥ እየተባለ ልቡ ዱባይ የሆነ ሰው ይኖራል። የሆነ አገር የምትሄድ ቁጭ ብሎ ሚገርም ነው እያለ ዱባይ ሄዶ ያለ ቀረጥ አስገብቶ ምናምን 100 ኢንች ቴሌቪዥን ሪሞት ከፍቶ ምናምን የሚያየው ነገር ይኖራል። አንድ አለ እዚህ ውስጥ መገጠም ያለበት ብንነ ስትልም ክራይስት፣ ስትዞርም ክራይስት፣ ስትወጣም ክራይስት፣ ስትገባ ሌላ ነገር እስከማይታያቸው እሱ በእናንተ ይሻል። እሱን ብቻ መስማት፣ እሱን ብቻ በሱ መቃጠል፣ በሱ መደሰት፣ በሱ መረስረስ እንደ እብድ ሰው እለት እለት ህይወታችሁ እየለመለመ ነው የሚሄደው። አንዴ መንገድ ላይ ስትሄድ ራሱ ሩቅ እንደሆነ አታስብ። ጌትዬ ምናም ብለ እንደ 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 ቅርብ ጓደኛ ቤስት ፍሬንድ ማንንም ሰው እንዲሰማ በማትፈልጋቸው ሚስጥሮች ራሱ ብራዘር አይተዋል። ታላቅ ወንድም ነው ኢየሱስ። እንትኑን አየው ይወል እንዲ ነው ምናም ብለ ሽርክ ማረግ አለበት። እንትን ፓርትነርሺፕ የሚገቡ አይታቸዋል። ካምፓኒያቸው እንዲያድግ ለምሳሌ የእንትን አምባሳደር ምናምን ተብለው የሆነ ድርጅት አምባሳደር ይሾማል። ታዋቂ ፌመስ የሆነ ሰው ይጠሩና የድርጅታችን ምንድነው አምባሳደር ነው ብሎ ይሾሙታል። እና ውሉ ከፍ ያለ ነው በጣም ይሰጡታል። ግን እሱ ለምሳሌ የፍራሽ ማስታወቂያ አምባሳደር ከሆነ ፍራሽ ላይ እንደዚህ መተኛት ነው፣ ፎቶ እየተነሳ ይለቀቃል። አምባሳደር ነው፣ ሌላ ምንም ስራ የለውም። ግን ካምፓኒው ሲከፍል ፓርትነር ሲያደርግ እነሱን አምባሳደር ሲያደርግ አላማው አንድ ነው። በታዋቂ ሰው እነሱን የሚሰማ እልፍ አለ። እነሱን የሚሰማ በጣም ብዙ ህዝብ አለ፣ የሚያያቸው ብዙ ህዝብ አለ። ለነሱ የሚከፍሉትን ሳይሆን እነሱ ያንን ድርጅት ስሙን ለብዙ ሰው ምን ያረጉታል ያደርሱታል። በእነሱ በእውቅናቸው በተከታያቸው ያንን ካምፓኒ ስሙን ምን ያረጉታል ፕሮሞት ያረጉታል። አንተ እኮ በዚህ ምድር ላይ ኢየሱስ ፕሮሞት እንዲሆን ሽርከኛው እኮ አንተ ነህ። ኮንትራክት የተዋዋልከው እኮ አንተ ነህ። ስለዚህ አንተ ስራ ምንድነው? ስተኛም ፍራሽ ላይ ተኝተው እንደሚያስተዋውቀው አንተ ኢየሱስ ላይ ተኝተ በልሳን እየጸለይ ማካታካ ያልክ ምታስተዋውቀው አንተ አለ። ከህይወቴ የማይጠፋ አብሮህ የሚሰራ ዘላለማዊ አምላክ ወዳጅሽ ሆኖ ገብቶብሻል። ሃሌሉያ። እስኪ ከኔ ጋር ነው በለኝ። ሄሎ
አንድ የድርጅቴ ባለቤት እግዚአብሔር ነው የሚል መጽሐፍ ስንቶቻችሁ እንዳነበባችሁት ባላቅም ያ መጽሐፍ ምን ይላል ካገኛችሁት ገስታችሁ አንብቡት ሰውየው የደሃ ቤተሰብ ልጅ ነው 13 ወር 14 ልጅ አላቸው ወንድማማቾች ናቸው እና እናታቸው ተሰበስብና የምታበላቸው እንጀራ ስለሌለ ትሪት አቀርብና ዙሪያውን ከበው ትሪውን እንዲትላቸዋለች እግዚአብሔር ደሃ እንድትሆኑ አልፈጠራችሁም ትላቸዋለች ትሪው ላይ ምንም የለም የሚበሉት ግን ሁሌ እግዚአብሔር ደሃ እንድትሆኑ አልፈጠራችሁም እያለች ነው የምታውጀው እና ትንሽ ከፍ እያለ ሲመጣ ይሄ ሰው አንድ ነገር በራለት እግዚአብሔር የበረከት ሁሉ ምንጭ እንደሆነ ገባው ሲገባው መጣና ጌታን እንዲህ ብሎ ጸለየ ጌታ ሆይ የፕላስቲክ ፋብሪካ መክፈት ፈልጋለሁ ያንን ፋብሪካ እንድትሰጠኝ ፋብሪካው ላይ ግን የድርጅቱ ባለቤት እግዚአብሔር ነው ብዬ በሽርክ ካንተ ጋር ነው መስራት የምፈልገው አለ በጋራ በሽርክ ካንተ ጋር መስራት ስለምፈልግ እንደሱ አርግልኛለሁ ቀን ደረሰ እግዚአብሔር ረዳውና ያንን ፋብሪካ ከፈተ ሲከፍት የጠበቆች ሎየሮች ተጠርተው የድርጅቱ ባለቤት ሽርከኛው ማንንትንን በኤልሲ ነው ያደረገውና 50% እርሱ ሃፉን ደግሞ እግዚአብሔር እና ጠበቃዎች ተሰብስበው እንዴ አይነት ህግ የለም እሺ መታወቂያውን አንጣሉት የእግዚአብሔር መታወቂያ አምጣ እና እንዴት እናድርግ ሲባል መታወቂያ የለውም እግዚአብሔር እሱ ደግሞ በቃ ሞቼ ገኛለሁ ቃሌን እጥፋል አረግም ከሱ ጋራ ነው ውል የጀመርኩት አለ በኋላ ነገራቸው ያለውን ነገር አስረዳቸው ባንድ ነገር ተስማሙ ለቤተክርስቲያን አገልግሎት ለእግዚአብሔር መንግስት መስፋት ለእርዳታ ድርጅቶች እንዲሰጥ 50% ውል ተደረገና ስራ ጀመረ በሁለት አመት ውስጥ ካምፓኒው ወደ 3 ጥፍ አደገ ብራንቾች ከፈተ ማለት ነው እና በዛለት ሲበዛለት ያ ሃፉ የማን ነው የእግዚአብሔር ነው ድርጅቱ ላይ በሙሉ የቀጠራቸው ክርስቲያኖች ናቸው አማኞች ናቸው ሁሉ እና ያቃሉ የእግዚአብሔር ድርጅት እንደሆነ ያቃሉና በትጋት ነው የሚሰሩት የምራቸው ነው የሚሰሩት የመጨረሻ ብለስድ ሆነ እዛ ካምፓኒ ላይ ገብተው መስራት ናፍቆት ነው በጣም ነው የሚጸልዩት ሁሉ በጾም በጸሎት ነው ገብተው የሚሰሩት ምክንያቱም ድርጅቱ የማን ስለሆነ ይታወቃል ፕሬዘንሱ ይታወቃል ህልውናው ይታወቃል እዛ የሚሰሩት ከደሞዛቸው በላይ ነው የሚኖሩት ለምን ድርጅቱ የእግዚአብሔር ስለሆነ ተባባሪ ሆኑ ያቃሉ በኋላ ትንሽ አንድ 10 አመት ከገፉ በኋላ ጌታ መጣ ጌታ መጣና እንደዚህ አለው ኢየሱስ ድንቅ እኮ ልጄ ወይ አለው እኔ ሽርክ አይመቸኝም እና ሲለው 100% ስጠኝና በደሙ ስራ ነው እሺ አሁን በተነቀቀ ጊዜ ለኔ ምን በላይ ስጠኝና በደሙ ስራ ሲለው ሰውየው ሰሚት አረገ እሺ ብሎ 100%ውን ለእግዚአብሔር አስረክቦ እዛ ድርጅት ውስጥ በደሙ ተቀጥሮ መስራት ጀመረ ማለት ሃሌሉያ ሰውየው ሲናገር እንደዚህ ይላል በ50% ስሰራ ከነበረው ይላል 100% የሰጠውት ጊዜ አንደኛ ቤቴ ትዳሬ ልጆቼ ኢኮኖሚዬ በእጥፍ በዛና ተባረከ እኔ እዚህ ውስጥ ማየው ልቡን ነው እየሰማችሁ ነው ልቡ ምን ያክል ለጌታ አንዳንዶቻችን ቃል ገብተን እኮ 50% ሽርክ ነው ምን ከፍተው ብለን ፕላስቲክ ፋብሪካው ቢመጣ አስራቴን በአግባቡ አወጣል ልንለው እንችላለን የምሬ ነው ምና ግን ከእግዚአብሔር ጋር ምንድነው ይሄ የፈለገው ሰውየው የሆነ መታወቂያ የሌለውን አካል ስፒሪት ቢንግ የሆነን አካል ግን ደግሞ አብሮኝ እንዲሰራ ፈልጋለሁ እኔ ብቻዬን መውጣት መግባት አልፈልግም ስራዬ ላይ እሱ እንዲኖር ህይወቴ ላይ እሱ እንዲኖር ሃሌሉያ ጣስ ተጣ የሆነ ነገር ሱቅ ስላለ አይደለም የሚከፈተው የሆነ ስራ ስላለሽ አይደለም የሚሰራው ፓርትነር አለ ለዘላለም ከኛ ጋር የሚኖር አብሮን የሚሰራ ዘላለማዊ ወዳጅ አለሽ ጌታ ሆይ ተብሎ ከሱ ጋር ነው የሚሰራው ለአንዳንዶቻችሁ ትምህርት ይሆናል ይሄ አሁን ያነሳው ታሪክ መንፈስ ስለሆነ ያቀበለ ሃሎ ጣስ ተነሱ ኖርማል አይደላችሁ ሁሉ ጊዜ በህይወታችሁ ላይ ጌታ ሱ እንደሆነ መስጠት ልብን መስጠት ማለት እሱ ነው
منن مسنا دنگت كيسه بيقولس اي كير ام اغزابر يلب جيتا نو كيسه سيكير اغزابرن القيروم كو يهنن اموالچ ميكتلو لا ابرن بارترن نورالن اي بالم هول اغزابر ينيا املاك ديجي هو لبن منبري اسقدمي معنات نو لبن سيت فيتنيا درگين بهولو لاي من ارگين مساسبلو مسا هون بنلنا بجيتا بيسوس كريستوس سم تباركوا بدل ما بلا تنجلالن كين عند سوي اندال مامن ابرون مسا ميبلا جيتا وينا مسا نبلا الو وات ودي شاور ستجبو قوي تولو تولو لقلق بييرو تطبقين كمالت جيتا وي شاور لوسدنو نانو سد من ياركنو لبه اولويز 24 اورز كمان غار نيالو منجر لا ياله ازي تاكسي لا متتقم يا دغا طاي منفس منام كمالته جيتاوي ودي تشيرش لير نو نات انياس ارسا ماچي من ياركو نو جيتان فيتنيا ياركو نو لبهن يافسس كلت نو مريم منون مرطالش ملكامون اي نو موينت نو ماوراو غني ميسرا نو منغراجو يسمعتين بتام ميسرا always daily maragaw no menegrachu ene ndemmo taamnya lage mene ndemmegaba amnya lage litsalli no geta wena every time simata ziga yamelleku ilennante yone qalli sabki wotta saw adellem geta hoy lagelegel no nanna agelgel always kedme yisettwan al semaju si tsallei be geta be yesus modante metalo adellem geta hoy litsalli no nan tsalli andande ichachanenyal metelo lemendino bichan no amtsallew እንጸልይ በለው እስኪ ሊያውጣ ይችላል ከዱካክ መንፈስ አውጥቶ ምን አልባ 3 ቀን ከርመስ ብትመለስ ዓለሙ ላይ ቆይተስ ብትመጣ you don't know እንዴት እንደሚያደርግ ግን ታክሲ ስገባ ጌታዊ ታክሲ ልይዝ ነው ና አብረን እንሂድ እቃል ገዛስተ ለኔ እግዚአብሔር ወይ መምረጥ አልችልም ትክክለኛውን ቃን ተምረጥልኝ ልገሳ ነው ና ግባ always እግዚአብሔር ቅድሚያ ይሰጣል ልቤ ማን ነው ኢየሱ አገልጋያችን ነው እዚሁስ ቁጭ ብሎ ርር የሚያረግ አንቀጥቃጭ መንፈስ አይደለም ከኛ ጋር ያለው ፐርሰን ነው የሚወጣ የሚገባ የሚሸማ የሚናገር ሰላለማዊ ህያው አባት ከኛ ጋር አለ ሃሎ እስኪ አለ በለኝ አንዳን አይመልስልም አዎ እንዲመልስል አይደለም እንዳላም ነ ተናገር ስትበላ ጌታዊ ምሳሌ በላ ነው ናንብላ ሃሎ የሆነ ነገር ሰ እያንዳንዱ አርምጃችን ላይ እግዚአብሔርን ማስቀደም እግዚአብሔርን ማክበርና ልብን ለእግዚአብሔር ማስገዛት ነው ሄሎ በጣም ጌታ ምስክር አንቺን የሰጠኝ ጌታ ነው ምናም ብለሽ የመጨረሻ የምትወዳት እንኳን ጓደኛ ለማንም እንዳትናገሪ ብለሽ ስነግሪያት ለማንም እንዳትናገሪ ብላ ትናገራለች እሱ ግን እስኮ ለማንም እንዳትናገረው ምናም ብሎ እኮ አይደለም አጋላጭ አይደለ ገበና ሽፋኝ እኮ ሰውሮ አቅፎ ማንንም ያማቀውን የልብሽን ድካም እሱ ብቻ ጌትዬ ይሄ ነገር ነን አስቸገረኝ አንሳልኝ ስትዩ የሚረዳ ደግሞም የሚረዳ አብሮን የሚወጣ የሚገባ ልባችን የሚገባው ሰው አለ ኢየሱስ ይባላል እንዲያገለግለን እንፍቀድለት በየቀኑ እንዲያገለግለን እንዲቀይረን ቃሉን እንዲናገር እንዲኛ ህይወት ላይ ብቻ እንዲያገለግል ምን ማድረግ አለብን መፍቀድ አለብን እስኪ ዮሐንስ ወንጌል ምዕራፍ 13 እቺን ጥቅስ ላንብብና ልጨርስ ዮሐንስ ወንጌል ምዕራፍ 13 ካንድ ጀምር ኢየሱስም እህ ከፋሲካ በዓል በፊት እሺ ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ ወቀው ስሙት ከዚህ ዓለም ወደ አብ ምንምልበት የሚሄድበት ሰዓት እንደደረሰ ወቀው በዚህ ዓለም ያሉትን ወገኖችን እህ የወደዳቸውን እስከመጨረሻ ወደዳቸው የወደዳቸውን እስከመጄ እስከመጨረሻው ወደዳቸው እሺ ራትም ሲበሉ ስሙት ራትም ሲበሉ ዲያብሎስ ዲያብሎስ በስምዖን ልጅ ባስቆርጦ ይሁዳ እህ ልብ አሳልፎ እንዲሰጠው እህ አሳብ ካገባ በኋላ እሺ ኢየሱስ እህ አብ ሁሉን በእጁ እንደሰጠው እህ ከእግዚአብሔር እንደወጣ ወደ እግዚአብሔርም እንደሄደ አውቆ ስሙት እግዚአብሔር ስንቱን እንደሰጠው ሁሉን እንደሰጠው ከእግዚአብሔር እንደወጣ ወደ እግዚአብሔርም እንደሚሄድ አውቆ
كأرات تنسى كأراتو تنسى لبسونا منورة ما بشام شرق وصدوت هتكا إيش بوهلام بمتهات أبي وهاج أمرة إيش يدك أما زمروتنا مقر ليات أبنا بتهتك بتهتك ما بشا شرق ليابس جمرة أوكي من الدرجة أيوت هلو يمان دوناوكو يرسون دوناوكو كتلو من الدنيا رجعو فوت أونانسيتو وهاوسدو غرمات أمني جمرو ماشي نهينني يا جمرو غراچون زكبلو نو من يادغو ياتبو هلو هلو يمان دونا اوقو بليلا قانقوا بسماي بمندر كمندر بتا سلطان هلو لسو اندتسطو سياق كمو تنستو تجيلاچوال بلاي بسماي بتا شو بمندر كمندر هلو لمان تسطي لاني تسطي لسو اندتسطو اوقو ياندانديش كزي بوالا ادلم يالو يهي هلو تسطوت يكبرو يسوس تنستو نياغلغلو አሁን ተነስቶ ከዙፋኑ አንቺን ይያገለግለን ኤቭሪዴ በየቀኑ ለኛ አገልጋያችን ነው ተነስተው ምን አረጋ አገለግል እሺ ወደ ስምዖን ጴጥሮስም መጣ እርሱም ጌታ ሆይ አንተ የኔ ንግር ታጥባለህን አለው እሺ ኢየሱስም መልሶ እኔ የማደርገውን አንተ አሁን አታውቅም ኦኬ በኋላ ግን ታስተውላለህ አለው በኋላ ግን ምን ትላለህ ኦኬ አሁን የማደርገውን ምን አትልም አታውቅም በኋላ ግን ስለዚህ አሁን ያኔ ያደረገው ነገር በኋላ የምናስተውለው ነው አሁን ግን ምን አትልም አታቀውም በኋላ ግን ምትለዋለ ታስተውለዋለ እሺ ጴጥሮስም የኔ ንግር ለዘላለም አታጥብም አለው ኦኬ ጴጥሮስ ለዘላለም የኔ ንግር ምን አትልም አታጥብም አለው ኢየሱስም እሺ ካላጠብሁ ከኔ ጋር እድል የለህም ብሎ መለሰለት እሺ ስምዖን ጴጥሮስም ጌታ ሆይ ጄንና ራሴን ደግሞ እንጂ እግሬን ብቻ አይደለም አለ እሺ ኢየሱስም እሺ የታጠበ እግሩን ከመታጠቡ በቀር ሌላ ያስፈልገውም ኦኬ እግሩን ከመታጠብ በስተቀር ሌላ ምን አይለው አያስፈልገውም እሺ ሁለንተናው ግን ንጹህ ነው እሺ እናንተም ንጹሃን ናችሁ ኦኬ እናንተም እንደና ንጹሃን ናቹ ኦኬ እቺን ከምን ጋር ነው እናገናኛት አጠበ ነው የሚለው ተነስተው እግራቸው ምን አደረገ አጠበ ደግሞ በፎጣ ምን አረጋላቸው አበሰላቸው አደረቀላቸው ነው የሚለው ይሄንን ዘፍጥረት መጽሐፍ ምዕራፍ 3 ላይ አፈርነህና አፈር ምን ትላለ በህይወት ዘመን ትበላለ ወደ አፈር ትመለሳለ አባቡን ደግሞ አፈር በእድሜ ዘመን ሁሉ ምን ትላለ ትበላለህ ነው ያለው አሁን ደግሞ ኢየሱስ ተነስተው ምን አደረገ አጠበ አፈር ተበላለ ማለት የሰውን ስጋ የሰውን አካል ምን ያደርጋል አታክ የሚያደርግበትን እባቡ ስልጣን እየተሰጠው አፈር ሰው ስለሆነ ኢየሱስ ደግሞ ተነስተው ምን አደረገበት አጠመ ይሄ ማጠብ ማጠብና መጥረግ የሚለው የግሪኩ ቃል ኤክማሶ ማለት ነው እቺን የሚጽፍ ሰው የተባረከ ነው ኤክማሶ ይሄ መጥረግ ወይም ማጠብ ማለት ኤክማሶ ማለት ከመበላት መራቅ ማለት ከመበላት ምን ማድረግ መራቅ እግዚአብሔር ሲያገለግልህ እግዚአብሔር ሲያጥብህ ከሚበሉ በድሜ ዘመን ሁሉ አፈር ትበላለህ ካለው ከእባቡ ከመበላት መራቅ ማለት ሃሌሉያ እስኪ ማንንም አይበላኝም በል ለምን አገልጋዩን ኢየሱስ እሱ ሲያጥብህ ከመበላት ትርቃለህ እሱ በፎጣ ሲያደርቅልህ ከመበላት ምን ትላለህ ትርቃለህ የግሪኩ ቃል ምን ኤክማሶ ኤክማሶ ማለት ምን ማለት ነው ትርጓሜው ከመበላት መራቅ ማለት ነው ይሄ ማለት ምን ማለት ነው የእግራችንን አቧራ የእግራችንን ምን እድፍ ቆሻሻ አቧራውን አፈሩን በውሃ አጥቦ ሲያስወግድ እባቡ የሚበላው አፈር ነው እግራችን ላይ ያለውን አፈርና አቧራ ሁሉ አጥቦ ኢየሱስ ሲያወጣው አንድ ነገር የሆነ ነው ከመበላት እየራከ ነው በጌታ በኢየሱስ ከመበላት ምን ይያልከ ነው ኦኬ ምን ማለት ነው ማጠብ ማለት በቃሉ አጥቦ አንጽቶ ንጽህቱን ዘንድ ብሎ ለቤተ ክርስቲያን በቃሉን ያጠበነኛል አሁን አታስተውለውም በኋላ ግን ምን ትለዋለ ታስተውላለ በቃሉ ኢየሱስ ምን ብሏል ቤተክርስቲያንን አጥቧታል በየቀኑ ቃሉን የሚማር ሰው በየቀኑ ኢየሱስን የሚበላ ሰው በየቀኑ እንደ ማርያም ከኢየሱስ የሚሰማ ሰው ከመበላት ይራቀ ይሄዳል ኢየሱስን የማይመሰማስ ይበላል በየቀኑ እየተበላ ይውላል ኢየሱስን የሚሰማስ ከመበላት እግሩ ምን ያረገ በኢየሱስም ከመበላት እግዚአብሔር ያውጣጭ
አንዳኔ ወጋው መተል እዛው ሰፈር ውስጥ ከሆነ አባራው ካለ አይሆንም አጣቢው ማጠብ አለበት አልሰማም አጣቢው ምን ማረግ አለበት ማጠብ አለበት በምንድን ነው የሚያጠበ ዛሬም ስትመጣ በቃሉ ያጥባል ነገም ስትመጣ በቃሉ ያጥባል በቃል የሚታጠብ ከኢየሱስ የልብ ትርታ እየሰማ የሚበላ የሚጠጣ ኢየሱስን የሚሰማ ሰው ከመበላት እየራቀ ይሄዳል ምንድን ነው መበላት ማለት? ባለማወቅ በኩነኔ መበላት አለ፣ በበሽታ መበላት አለ፣ በርግማን መበላት አለ፣ በጭንለማ በድንቁርና መበላት አለ። በኢየሱስ ስትታጠብስ ከመበላት እየራክት ይላል። ማንነትን ታውቃለህ? እኔ ጻድቅ ነኝ ትላለህ። በክርስቶስ ያለህ አባት የልቡን ትርታ ገልጦልሃል። በክርስቶስ ራስን ትተረጉማለህ። እበላለሁ ሲል አትበላም። ለምን? ከመበላት የሚያርቅ የኢየሱስ የቃሉ እጥበት አግኝቶኛል። ጴጥሮስስ አራራኔ ገላይኑ ቻኑ ገላይኑ ሁሉ አይደለም አይደለም እባብ ያለው መሬት ላይ ነው አፈር ላይ ነው እግርን ከታጠብ ካለ እግር ላይ አባራ ካለ አፈር ነው ተባለ ይተባለው አፈሩን ካጠብኩት አለው ሻካናማስ አፈሩ ከተራገፈ የእባቡ ትምርት ከተራገፈ በቃለ አጥቤ ካነጻው የሚበላበት አፈር ያገኛል አንተ እየሸሸት መጣል በኢየሱስም እግዚአብሔር እንዲያርካች ልባችሁን ከመበላት ያርቀው በቃሉ ያጠበ ያርቀው በድ እንዴ ገላይን ነው እንዴ ገላይን ተበኛለ ፍጥረ አይደለም ዘና በላለ ገላህ መታጠብ ያስፈልገ የእባብ መንገድ በመሬት ስለሆነ እግር ስለሆነ አፈር ሚነካው እግርን ካጠብኩት አፈሩን ካራገፍኩት በፎጣዬ ደግሞ ኤክማሶ ክብዬ ካጠብኩለ ከመበላት ካራኮ ቢፈልግህ እንኳን አያገኘህም አሜን እስኪ ከመበላት ወሪ በቃሉ አጥቦ አንጽቶ አውጥቶኛል ጠላት ይፈልገኛል አያገኘኝም ምክንያቱም በኢየሱስ ታጠብያለሁ ሃሌሉያ